ሰላሙ አዲስ ፋክት ቤተሰቦች የግንቦት 18 2013 ዓ.ም ተምረ ተለታይ ዜናዎችን ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ ቆዩ የኢፌሪ ጦር ኃይሎች ጠቅላይ ታማዦር ሹም ጀነራል ብርሃኑ ጁላ የኤርትራ ጦርን በተመለከተ ቆራጥ ውሳኔ ስለመወሰናቸው ታውቋል ከትግራይ ክልል ሙሉ ለሙሉ ለቆ እንደወጣ ስለመጠየቃቸውም ተሰምቷል ደብዳቤ መልካዋል ነው የተባለው ዝርዝሩን ይዘናል አብሽመልስ አብዲሳ አነጋጋሪ ንግግር አድርጓል እኔ እንዳለቀይ ክቡር ፕሬዝዳንት አገኘው የሚሊሻ ስራ አልችልም የምችለው እርሻ ነው ሲሉ ተደምጠዋል አሜሪካኖችም ንገሩልኝ ያሉትን መልክ ተንፈሰዋል ያቶ ሽመልስን አስገራሚ ንግግር መጥነን ይዘናል ኤርትራ በአሜሪካ የተጣለውን የቪዛ ገደብ ለቀጠናው የማይበጅ ስትል ተቃውሞዋለች ኤርትራን ዝርዝር ተቃውሞ በተመለከተ ያገኘነውን መረጃ እናቀብላችኋለን እነ ጁዋር መሐመድ ከዛሬ ጀምሮ ፍርድ ቤት መቅረብ አንፈልግም ያሉ ሲሆን በድጋሚ አሳስቦናል ባሉት ጉዳይ የራባ አድማ ሊያደርጉ ስለመሆኑም ወቁልም ብለዋል ዝርዝር መረጃውን እናቀርባለን ሀገር ያጋጠማት ካለው ፈተና እንድትወጣ መቅደም አለበት ስላሉት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ ያስተላለፉት መልእክት ወደናንተ የምናደርስ ይሆናል ህዋት በርካታ የትግራይ ግዛት አስተዳደር አባላትን መግደሉንና ማፈኑን የሚገልጽ በቁጥር የተደገፈ መረጃ ወጥቷል መረጃውን ያወጣው ማን ነው ምን ያክል ሰዎችስ ገድሏል ምላሹን እናቀርባለን አሜሪካ ኢትዮጵያ ላይ ለጣለችው ማዕቀብ ከአሜሪካ ሴናተር ተቃውሞ ገጥሟታል ዝርዝሩን ይዘናል ወደታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን አብራችሁን ቆዩ አብራችሁን ስለምትቆዩ እናመሰግናለን ሀገር ያጋጠማት ካለው ፈተና እንድትወጣ ሁሉም ሰላምን እንዲያስቀድም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ ጥሪ አቀረቡ። በኢትዮጵያ ላሉት ችግሮች ሁሉ መፍትሄው ሰላም በመሆኑ ሁሉም ለሰላም ሲል አስፈላጊውን ዋጋ መክፈል እንዳለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ጥሪ አቀረቡዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የቅዱስ ሲኖዶስ ሙላተ ጉባኤ ከዛሬ ጀምሮ በመካሄድ ላይ ይገኛል። በጉባኤው የመክፈቻ መርሃ ግብር ላይ መልእክት ያስተላለፉት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ እንዳሉት ከሆነም በአሁኑ ወቅት ሰው ልጆች ላይ ከበድ ያለ ፈተና እየተከሰተ በመሆኑ ሁሉም ሊጸልይ ይገባል ብለዋል። የቤተ ክርስቲያኗ ገዳማትና አድባራት መነኮሳትና ቀሳውስት ዲያቆናትና ወጣቶች እንዲሁም ምዕመናን ፈተና ላይ ሲወድቁ ቅዱስ ሲኖዶስ በቀጥታ የሚመለከተው በመሆኑ ለመፍትሄው ሊሰራ ይገባልም ነው ያሉት። በአገሪቷ በተለያዩ አካባቢዎች በችግር ውስጥ ለሚገኙ ወገኖች ጉባኤው በጸሎት በማስታረቅ በቁሳቁስና በመጠለያ እንዲሁም በምግብና መጠጦች ድጋፍ ከጎናቸው ሊቆም ይገባል ሲሉም ጥሪ አቀርበዋል። በኢትዮጵያ ላሉ ችግሮች ሁሉ መፍትሄው ሰላም በመሆኑ ሁሉም ለሰላም ሲል አስፈላጊውን ዋጋ መክፈል እንዳለበትም አሳስበዋል። በኢትዮጵያ ዘላቂ ዋስትና ያለው ሰላም ለማምጣት ሁሉም ባለድርሻ አካል በውይይት በመነጋገርና በመግባባት ለጋራ ሰላም ሊሰሩ ይገባል ነው ያሉት። ሰላም የህልውና ጥያቄ መልስ በመሆኑ ሁሉም በጋራ እንዲቆምም ፓትርያርኩ ጥሪያቸውን አቀርበዋል። በጉባኤው በሀገር ውስጥና በውጭ ሀገር የሚገኙ የሲኖዶሱ አባላት የተገኙ ሲሆን የቤተክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ የመክፈቻ ንግግር አድርገዋል። እንደ ሀገር መሆን እንደ ቤተክርስቲያን የሚስተዋሉ ችግሮችን ለመፍታት ወደ አምላክ መቅረብና በትጋት መጸለይ እንደሚገባም አቡነ ማቲያስ ተናግረዋል ሲል ኢትዮኤፍኤም ዘግቧል። በትግራይ ክልል ውስጥ በርካታ የክልሉ ግዛት አስተዳደር አባላት በህዋት በተፈጸመባቸው ጥቃት መገደላቸውን መቁሰላቸውንና ታፍነው መወሰዳቸውን መንግስት ገለጸ። የአስቸኳይ ጊዜ መረጃ ማጥሪያ ማዕከል ያወጣው መግለጫም በትግራይ ግዛት አስተዳደር ከተቋቋመ በኋላ በተለያዩ አካባቢዎች በአስተዳደሩ አባላት ላይ በህዋት በተፈጸሙ ጥቃቶች 22 ሰዎች መገደላቸውን አመልክቷል። በተጨማሪም በአራት የግዛት አስተዳደር አባላት ላይ በተፈጸመባቸው ጥቃት ጉዳት ደርሶባቸው በህክምና ላይ እንደሚገኙ ማዕከል ያወጣው መግለጫ አጥቅሷል። በዚህም ሳቢያ በአጠቃላይ ባለፉት 6 ወራት ውስጥ 46 የግዛት አስተዳደር ሲቪል አባላት በህዋት ኃይሎች ጥቃት እንደተፈጸመባቸው ተገልጿል። መግለጫው ጨምሮም በክልሉ መረጋጋት በማምጣት ህዝቡ ወደ መደበኛ ህይወት እንዲመለስ ለማድረግ ጥረት በማድረግ ላይ ባሉት የግዛት አስተዳደር አባላት ላይ ቡድኑ ከሚፈጽመው ጥቃት ባሻገር በንብረት ላይም ውድመት መድረሱን ተክሷል። መግለጫው በትግራይ ክልል የተለያዩ አካባቢዎች ውስጥ በህዋት ኃይሎች ጥቃት ተፈጸመባቸው ያላቸውን የግዛት አስተዳደር አባላት ቁጥር በዝርዝር ያወጣ ሲሆን ከፍተኛ ግድያ የተፈጸመው በሰሜን ምስራቅ ክፍል ውስጥ 9 ሰዎች የተገደሉበት መሆኑን አመልክቷል። ከዚህ ባሻገርም በማዕከላዊ ዞን 6 ደቡብ 3 እንዲሁም በሌሎች አካባቢዎች ደግሞ አንዳንድ የግዛት አስተዳደር አባላት ተገድለዋል ይላል መንግስት ያወጣው መግለጫ። በተጨማሪ ደግሞ በደቡብ ዞን ከፍተኛ ቁጥር ያላቸው የግዛት አስተዳደር አባላት የታፈኑ ሲሆን ቁጥራቸውም 9 ነው ብሏል። በሌሎች ቦታዎች ደግሞ በደቡብ ምስራቅ 5 በማዕከላዊ 4 እና በምስራቅ 2 የአስተዳደሩ አባላት ታፍነዋል ተብሏል። ከግዛት
አስተዳደሩ አባላት መካከለም በህዋት ተፈጸመባቸው በተባለው ጥቃት አራት ሰዎች በተለያዩ ዞኖች ውስጥ የመቅሰል ጉዳት እንደደረሰባቸው መግለጫው አመልክቷል። ለሶስት አስርት ዓመታት ያክል በኢትዮጵያ ማዕከላዊ መንግስት ስልጣን ላይ ከፍተኛ ሚና የነበረው ህዝባዊ ወያኔ ሓርነት ትግራይ ህዋት ከሶስት ዓመታት በፊት በአገሪቱ የመጣውን የአመራር ለውጥ ተከትሎ ዋነኛ ማዕከሉን ትግራይ ውስጥ አድርጎ ቆይቶ ነበር። ህዋት ከማዕከላዊ መንግስት ጋር የነበረው አለመግባባት የሀገራዊን ምርጫ መራዘም ተከትሎ በትግራይ ክልል ውስጥ በተናጠል ባካሄደው ምርጫ ሳቢያ የፌዴራል መንግስቱ በወሰደው እርምጃ የበለጠ ተባብሶ መቆየቱም ይታወሳል። ጥቅምት 24 2013 ዓ.ም የህዋት ኃይሎች ትግራይ ውስጥ በነበረው የፌዴራል መንግስቱ ሰራዊት ላይ የፈጸሙትን ጥቃት ተከትሎ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ካዘዙ ከሳምንታት በኋላ ህዋት ከ30 ዓመታት በላይ ከተቆጣጠረው የክልሉ የስልጣን መንበር ተወግዷል። እነ ጁዋር መሐመድ ከዛሬ ጀምሮ ፍርድ ቤት መቅረብ አንፈልግም አሉ። በእናቱ ጁዋር መሐመድ መዝገብ የተከሰሱ 24 ተከሳሾች ከዛሬ ጀምሮ ጉዳያቸውን ለመከታተል ወደ ፍርድ ቤት እንደማይቀርቡ አስታውቀዋል። ተከሳሾቹ በትግራይ የተካሄደ ነው ያሉትን የጅምላ ግድያና ኢፍትሃዊ አገዛዝ ለመቃወም ለሁለት ቀናት የረሃብ አድማ እንደሚያደርጉም ገልጸዋል። ተከሳሾቹ ፍርድ ቤት ያለመቅረብ ውሳኔያቸውን ያስታወቁት መደበኛ የክስ ሂደታቸውን እየተመለከተ ላለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ረቡዕ ግንቦት 18 በጽሁፍ ባቀረቡት አቤቱታ ላይ ነው። በችሎቱ ላይ ንግግር ያደረጉት አቶ ጁዋር መሐመድ የኮሎኔል ገመቹ አያናና የሌሎች ተከሳሾችን ጉዳይ በመጥቀስ የፍርድ ቤት ውሳኔ በተገቢው መንገድ ተፈጻሚ እየሆነ አይደለም ብለዋል። እኛ እዚህ የመጣ ነው ከተፈረደብን ለመቀጣት ነጻ ከተባለ ለመውጣት ነው ያሉት አቶ ጁዋር መሐመድ ከዛሬ ጀምሮ በገዛ ፈቃዳችን ፍርድ ቤት አንቀርብም ሲሉ ለፍርድ ቤቱ አስታውቀዋል። ይህንን ውሳኔ ደግፈው የተናገሩት አቶ በቀለ ገርባ በበኩላቸው በግድ ተጎትተንና ተደብድበን ካልሆነ በቀር ወደዚህ ፍርድ ቤት አንመጣም ሲሉ ተደምጠዋል። አቶ ጁዋር መሐመድ ወደ ፍርድ ቤት ላለመምጣት መወሰናቸውን ከማስታወቃቸው በተጨማሪም በትግራይ ክልል እየተከሰተ ላለው ሁኔታ የትግራይ ህዝብ የረሃብ አድማ ላይ በመሆኑ እነሱም ለሁለት ቀናት ምግብ እንደማይበሉ ተናግረዋል። የረሃብ አድማው በትግራይ ክልል እየታየ ያለውን የጅምላ ግድያና ኢፍትሃዊ አገዛዝ ለመቃወም መሆኑንም ተከሳሾቹ አስረድተዋል። በዛሬው ችሎት መጀመሪያ ላይም በአካል ፍርድ ቤት የተገኙት 21 ተከሳሾች በትግራይ ክልል፣ በኦሮሚያ ክልል፣ በደምቢዶሎና በተለያዩ የአገሪቱ ክፍሎች ህይወታቸውን ላጡ ዜጎች የህሊና ጸሎት አድርገዋል። ከፍርድ ቤት ፈቃድ ውጭ የተደረገው ይህ የህሊና ጸሎት ለአንድ ደቂቃ የሚቆይ ነው የተባለ ቢሆንም ከዚያ ባነሰ ጊዜ ውስጥ ተጠናቋል። አቶ ጁዋርና አቶ በቀለ ለችሎቱ ያሰሙትን ንግግር ተከትሎም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሌላኛው አመራር የሆኑት አቶ ደጀኔ ጣፋ አስተያየታቸውን ሰጥተዋል። ፍርድ ቤቱ ሳይፈቅድላቸው የተናገሩት አቶ ደጀኔ የኦሮሞ ህዝብ ለዚህች ሀገር ጠላት ሆኖ ተፈርጇል ሲሉ ወንጅለዋል። በማስከተልም የኦሮሞ ህዝብ አንድ ሆናችሁ ይህንን መንግስት እንታገል በማለት ጥሪ አቅርበዋል። ፍርድ ቤቱን በበኩሉ ተከሳሾቹ ያነሱትን ሀሳብ ላይ ምክር ሰጥቷል። የእኛ እምነት ነጻ ከሆናችሁ እናንተን ነጻ ማውጣት ነው ያለው ፍርድ ቤቱ ይህንንም በሂደት ለተከሳሾቹ እንደሚያረጋግጥላቸው ቃል ገብቷል። ፍርድ ቤቱ የዛሬውን ችሎት ከማጠናቀቁ በፊት ለመደበኛ የክስ ሂደቱ ሁለት ቀጠሮዎችን ሰጥቷል። የመጀመሪያው ቀጠሮ አቃቤ ህግ በእነ አቶ ጁዋር መሐመድ ላይ የቆጠራቸው ምስክሮች አሉ የሚላቸውን የደህንነት ስጋቶች ዘርዝሮ በግንቦት 30 2013 በፍርድ ቤቱ ሬጅስትራል በኩል እንዲያስገባ የሚያዝ ነው። የተከሳሽ ጠበቆች አቃቤ ህግ የሚያቀርባቸው የደህንነት ስጋቶችን በተመለከተ መልሳቸውን ሰኔ 10 2013 ዓ.ም በችሎት በኩል እንዲያቀርቡም ፍርድ ቤቱ ትዕዛዝ ሰጥቷል ሲል ኢትዮጵያ ኢንሳይደር ዘግቧል። አሜሪካ በኢትዮጵያ ትግራይ ክልል ከተከሰተው ቀውስ ጋር በተያያዘ በኢትዮጵያና በኤርትራ የቀድሞና የአሁን ባለስልጣናት የጸጥታ ኃይሎች ላይ ህወሓትን ጨምሮ የቪዛ እገዳ ከቀናት በፊት መጣሏ የሚታወስ ነው። ኤርትራ የተጣለውን እገዳ ምንም ማረጋገጫ የሌለው ያልተገባ ውሳኔ ነው ስትል ተቃውሞዋን ገልጻለችም። ማዕቀቡ ሀገሪቱ 30ኛ የነጻነት በዓሏን በምታከብርበት ዋዜማ መሆኑ እጅጉን እንዳስቆጣትም ኤርትራ አሳውቃለችም። የተጣለው እገዳ ለቀጠናው ሰላምና ጸጥታ እንዲሁም ህጋዊነት የሚበጅ አይደለም ነው ያለችው ኤርትራ በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ባወጣችው መግለጫ። ሚኒስቴሩ በኢትዮጵያ ትግራይ ክልል የተፈጠረው ቀውስ አሁን ላይ የፈረሰው ህወሓት ጥቅምት 24 ቀን 2013 ዓ.ም የወሰደውን ወታደራዊ እርምጃ ተከትሎ የተፈጠረ ነው ሲል ከሷል። የህወሓት ወታደራዊ እቅድ ኢትዮጵያን ብቻ ያለም አልነበረም ኤርትራንም ጭምር እንጂ በማለት ነው ሚኒስቴሩ የገለጸው። ግጭቱ መጀመሩን ተከትሎም የህወሓት ኃይሎች ወደ ኤርትራ ሮኬቶችን ማስወንጨፋቸውን ሚኒስቴሩ በአብነት አንስቷል። ጥቅምት 24 ቀን 2013 ዓ.ም በህወሓት የሚመሩ ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን በመግለጽ ነበር ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ያወጁትም።
የአሜሪካው ሪፐብሊካን ፓርቲ ሴናተር ጂም ኢንሆፍ የባይደን አስተዳደር በኢትዮጵያ መንግስት ላይ ያስተላለፈውን ውሳኔ ላይ ተቃውሟቸውን አሰሙ። የኦክላሃማው ሴናተር ጂም ኢንሆፍ የአሜሪካ መንግስት በዚህ ጊዜ በኢትዮጵያ ላይ የተጣለውን የቪዛ ማዕቀብ ከባድ እጅ ሲሉ በትዊተር ገጻቸው ላይ ተቃውሟቸውን ገልጸዋል። የባይደን አስተዳደር በኢትዮጵያ ላይ ያሳለፈውን የቪዛ እገዳዎችን እቃወማለሁ። ኢትዮጵያ ሁከትና ግጭትን ለማስቆም እየሰራች ባለችበት ሁኔታ ኢትዮጵያ እኛን ድጋፍ እገዛ እንጂ እገዳ አያሻትም ብለዋል። እንደ ቪዛ ቀባያሉ ርምጃዎችም ወደ ሰላማዊ መፍትሄ እንድንቀርብ አይረዱንም በማለት አንጋፋው ሴናተር በኢትዮጵያ ላይ የተጣለው እገዳ ፍጹም ለኢትዮጵያ የማይረዳና አሜሪካም ሰላም አመጣለሁ የምትለውን የማያሳካ መሆኑን በግልጽ ተቃውመዋል። ትላንት ምሽት ለፋሲል ከነማ ገቢ ማሰባሰቢያ ፕሮግራም ላይ የክልል ፕሬዚዳንቶች ተገኝተው ነበር። ከተገኙት መካከል የኦሮሚያ ፕሬዚዳንት አቶ ሽመልስ አብዲሳ አንደኛው ሲሆኑ በክልላቸው ስም 25 ሚሊዮን ብር ገዛ አድርገዋል። በወቅቱ በብዙዎች ዘንድ መነጋገሪያ የሆነ ንግግር አድርገውም ነበር። ኢትዮጵያ ሀገራችን በከፍተኛ ፈተና ውስጥ ነው ያለችው። ያው ቪዛ ተከልክሏል፣ እኔን አያውቁኝም፣ እኔም አላቃቸውም፣ ስለዚህ ብዙ አይመለከተኝም ብለዋል። ሞያሌና አድዋ ለመሄድ ቪዛ አያስፈልገኝም፣ ከዛ ውጪ እኔ ብዙ እንቅስቃሴ ስለማላደርግ አያውቁኝም፣ አላቃቸውም፣ ስለዚህ ውሳኔው እኔን አይመለከተኝም፣ እንድታደርሱልኝ ብለዋል አቶ ሽመልስም። ከዛ በዘለለ ነቀዝ የበላው ስንዴን የሚቀርብን ቢቀርብን ይሻላል ያሉት አቶ ሽመልስ ተባብረን ወገባችንን ጠበቅ አድርገን እንረስ፣ ለመሬት አለን፣ አፈር አለን፣ ገና ያልሰራ ወጣት አለን፣ እንስራ፣ ሀገራችንን ከዚህ ውርደት እንታደጋት ብለዋል። ብዙ ቀልደውብናል፣ ባለፈው መቶ ዓመት በእነሱ አዙሪት ውስጥ ሀገራችን ከርማለች፣ ይበቃናል፣ ይህን አዙሪት ዘግተን ወደ አዲስ ምዕራፍ እንሻገርም ብለዋል። እግዚአብሔርም ዝግትግት አድርጎብናል የሚሉት አቶ ሽመልስ ሊያግዘን ነው መሰል በደንብ እንኳን ሁሉም ፊቱን አዙሮብን እኔ በጣም ነው የማመሰግናቸው። ስለዚህ ተባብረን እንስራ፣ ሀገራችን ከፍ ትላለች፣ ከዚህ ውርደት እንወጣለን፣ ይህንን እንደ ታሪክ ነገ እናወራዋለን ብለዋል። ውሃውም ይሞላል፣ አይዟችሁ፣ ስንዴኛ እናቀርባለን፣ አትጨነቁ ብለዋል። እኔ እንደ አለቃ የክቡር ፕሬዚዳንት አገኘው የሚልሻ ስራ አልችልም ያሉት አቶ ሽመልስ የምችለው እርሻ ነው ብለዋል። ገበሬ ነኝ፣ ስለዚህ ግብርናውም ምንም ችግር የለውም፣ እናርሳለን፣ በዚህ አያስፈራሩንም ነው ያሉትም። የውጭ ጉዳይ ሚኒስትሩም ሞላ ብለው ይደራደሩ እምቢ ካሉም ትተይምጡ አርሰን ኤክስፖርቱን እንጨምር፣ ሀገራችንን ከውርደት እንታደጋት ሲሉ መልእክታቸውን አስተላልፈዋል። ሁሉም ባለሀብት እጃችሁ ላይ ያለ ቡና አውጡ፣ ወርቅም ካለ አውጡ፣ ሁላችሁም ተባብረን እጃችን ላይ ያለውን የምናደርገውን እርቅ ጭምር አውጥተን ግድባችንን እንጨርስ፣ ሀገራችንን ይህን ምዕራፍ ተዘግቶ ወደ ከፍተኛ ምዕራፍ እንድትገባ ተግተን እንስራ ሲሉ መልእክታቸውን አስተላልፈዋል። በሰሜን ኢትዮጵያ ትግራይ ክልል ውስጥ በወራት ጊዜ ውስጥ የረሃብ አደጋ ሊከሰት እንደሚችል የዩናይትድ ኪንግደም መንግስት አስጠነቀቀ። የዩናይትድ ኪንግደም ረሃብ የመከላከል ልዩ መልእክተኛ የሆኑት ኒክ ዳየር ወደ ኢትዮጵያ ተጉዘው በግጭት በተጎዳው የትግራይ ክልል ካደረጉት ጉብኝትና ግምገማ በመነሳት ነው ስጋታቸውን የገለጹትም። አሳሳቢ ግድያዎችና የመደፈር ድርጊቶችን የሚመለከቱ ሪፖርቶችን በመጥቀስ ያለው ሁኔታ አደገኛ ነው ሲሉ ልዩ መልእክተኛው ገልጸዋል። ኒክ ዳየር ጨምረውም የግብርና መገልገያዎች፣ የሰብል ዘር እንዲሁም መንደሮ ች መውደማቸውን በግልጽ ያለውን ችግር አመልክተዋል። በተዘጉ መንገዶችና በውጊያዎች ምክንያት በክልሉ ከፍተኛ መጠን ያለው ህዝብ ለመድረስ አስቸጋሪ በሆነ ሁኔታ ውስጥ እንደሚገኝም ተናግረዋል። በተጨማሪም ከጥቂቶች በስተቀር በክልሉ ውስጥ በርካታ የጤና ማዕከላት መውደማቸው አሳሳቢ ጉዳይ መሆኑን ጠቅሰው የጤና ችግር እንደ ረሃብ አደጋው ሁሉ ከፍ ያለ ስጋት ይደቅናል ብለዋል። ኒክ ዳየር ባለፈው ሳምንት በኢትዮጵያ ውስጥ ባደረጉት ጉብኝት ከሀገሪቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው በትግራይ ክልል ስላለው ሁኔታ መወያየታቸውን የአገር ውስጥ መገናኛ ብዙሃን ዘግበዋል። በዚህም ወቅት ሚኒስትሩ በክልሉ ሰብአዊ እርዳታ ለሚያስፈልጋቸው ሰዎች እየተደረገ ስለሚገኘው ድጋፍን ጨምሮ በክልሉ ስላለው የመልሶ ማቋቋምና ግንባታ ስራዎች ማብራሪያ እንደሰጡም ተገልጿል። በተጨማሪም በክልሉ ተፈጽመዋል ስለተባሉት የመብት ጥሰቶችን በተመለከተ ከተለያዩ መንግስታዊና ዓለም አቀፍ የሰብአዊ መብት ተቋማት ጋር በመሆን ምርመራ ለመጀመር የተለያዩ ተግባራት የተከናወኑ መሆናቸውንም አመልክተዋል። ከስድስት ወራት በፊት በተቀሰቀሰው ወታደራዊ ግጭት ሳቢያ በሰውና በመሰረተ ልማቶች ላይ ከባድ ጉዳት መድረሱ ሲነገር የቆየ ሲሆን በሚሊዮኖች የሚቆጠር ነዋሪ የሰብአዊ እርዳታ እንደሚፈልግ የረድኤት ድርጅቶች ገልጸዋል ይላል የቢቢሲ ዘገባ።
የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የኤርትራ ጦር ከትግራይ ክልል ሙሉ ለሙሉ ለቆ እንዲወጣ ጠየቁ ተባለ። ጀነራል ብርሃኑ ጁላ የኤርትራ ጦር ሙሉ ለሙሉ ትግራይን ክልል ለቆ እንዲወጣ ለኤርትራ አመራሮች በደብዳቤ መጠየቃቸው ተገለጸው። ጠቅላይ ኤታማዦር ሹሙ ከቀናት በፊት ለኤርትራ የጦር አዛዥ ጀነራል ፊሊፖስ ወልደዮሐንስ በጻፉት ደብዳቤ የኤርትራ ጦር ትግራይን ለቆ እንዲወጣ የሚጠይቅ ቢሆንም ደብዳቤው የደረሳቸው አመራሮች ስለ ጉዳዩ በይፋ እንዲያወሩ እንደማይፈቀድላቸው አሳውቀዋል ሲል ብሉምበርግ ዘግቧል። በኢትዮጵያ በኩል ኤርትራ ወታደሮች እንዲወጡ የቀረበው ጥያቄ ባለፈው ሳምንት አሜሪካ በአገሪቱ ያስቀመጠችውን የኢኮኖሚና የጸጥታ ማዕቀብ የጉዞ ቀባን ተከትሎ ሊሆን እንደሚችል ዘገባው ያትታል። ብሉምበርግ ከኢትዮጵያ የጦር አዛዥ ወደ ኤርትራ ስለተጻፈው ደብዳቤ አስተያየታቸውን ለመቀበል ለብርሃኑ ጁላ፣ ለጠቅላይ ሚኒስትሩ ቃል አቀባይ ለኔ ስዩምና ለኤርትራ የመረጃ ሚኒስትር አቶ የማነ ገብረ መስቀል ጥያቄ በማቅረብ ያደረገው ጥረት እንዳልተሳካለት በዘገባው አካቷል። አሜሪካና የአውሮፓ ህብረት የኤርትራ ጦር ከትግራይ እንዲወጣ በተደጋጋሚ መጠየቃቸው የሚዘነጋ ጉዳይ አይደለም። የኢትዮጵያ መንግስት በመጋቢት ወር የኤርትራ ሰራዊት የትግራይ ክልል ለቆ ወደ ሀገራቸው እንደሚመለሱ ማሳወቁም ይታወሳል።